የክርስቶስ ሙላት ቤተ ክርስቲያን እግዚአብሔር ራይ ከተመሰረተችበት ጊዜ ጀምሮ በባህሬን ሶስት አጥቢያ ማለትም የኢትዮጵያ እንግሊዘኛና የህንድ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ ያጠመቀችና በማስተማር ደቀ መዛሙርት በማድረግ ላይ ትገኛለች። አሁን ደግሞ ጌታ ፈቃድ ኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች። አሜን ነው ግዴላችሁ። ኢየሱስ ጌታ እስኪ አሜን በሉስ። አንድን አዲስ ሰው ነው መፍጠር የፈለገው። አሁን ይያላችሁ ያለው እዚህ ጋር ምንድነው? አይሁዳዊ መሆንም አይጠቅምም፣ አዛብም መሆን አይጠቅምም። የሚጠቅመው በክርስቶስ አዲሱን ሰው መሆን ነው። አሁን ምን ማለት እንደሆነ ልንገራችሁ። ሮሜ ምዕራፍ 9 ቁጥር 4 ላይ ሂዱልኝ። አይሁዳዊነት ማለት ምን ማለት እንደሆነ የተወሰነልኝ፣ ወይም እስራኤላዊነት ማለት ምን ማለት ነው? አሌሉያ። ሮሜ ምዕራፍ 9 ቁጥር 4 እነርሱ እስራኤላውያን ናቸውና ይልና፣ ከዛስ ልጅነትና ክብር፣ ከዛስ ኪዳንም፣ ከዛስ የሕግ መሰጠት፣ ከዛስ የመቅደሱ ሥርዓት፣ ከዛስ የተስፋውም ቃል ሳይሆን ቃላት እሺ ለነርሱ ናቸውና፣ ከዛስ አባቶችም ለነርሱ ናቸውና፣ ከዛስ ክርስቶስ ራሱ በስጋ የመጣው ከማን ነው? ከነሱ ነው። ይሄ ሁሉ ነገር አላቸው። ምን ልጅ ተብለው ተጠርተዋል። የእግዚአብሔርን ክብር ያዩት እነሱ ናቸው። ላሳያቸው አንድ ክፍል ዘጸአት ምዕራፍ 24 ቁጥር 9 እንደዚህ ይላል፣ ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወደ ተራራ ማለት ነው ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰምፔር ድንጋይ የሚመስል ወለል ነበር ይላል። ጂሰስ ሬስታ ክራዶስታ። በአይናቸው ነው ያዩት። በአይናቸው ሽማግሌዎቹን እግዚአብሔር ይዘውጣ ብሎት ከዛ በኋላ ይዟቸው እንዲወርድ ነግሮታል። በአይናቸው ያዩትን ነው። እግዚአብሔር በተራራው ላይ ወርዳለሁ ብሎ ተራራው ተቀይሯል። ተራራው ወለል ሆኗል። ምን አይነት ወለል ሆኗል? እንደ ሰማይ ብሩህ የሆነና እንደ ሰምፔር ሳፋየር የምንለው ድንጋይ ማለት ነው፣ የከበረ ድንጋይ። እንደዛ አይነት መልክ አይተዋል። ቁጥር 15 ሙሴም ወደ ተራራ ወጣ፣ ደመናውም ተራራውን ሸፈነው። እንደዚህ አይነት ልምምድ ታውቃላችሁ አይደል? እስካሁን እንዳላየን እኛ አነበብን እንጂ እስካሁን እንደዚህ አይነት ልምምድ አላየንም። ማለት አይናችን እያየ ድፍን ህዝቡ እያየ የእግዚአብሔር ክብር ሲገለጥ ሰምታችሁኛል ለመናገር አሁን። ከዛ ተራራ ደመናውም ተራራውን ሸፈነው፣ የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በ7ኛውም ቀን ከደመናው ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር። እሳት እያዩ ጂሰስ። ምዕራፍ 19 ዘው ዘጸአት ቁጥር 16 ላይ እንዲህም ሆነ በ3ኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ከባድም ደመና እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። መላእክቶች እኮ ነው የሚለፉት። ጂሰስ። አንድ ጊዜ በፕሌን እየሄድኩኝ ያለ በዚህ በኩል ፀሐይ ነው እና አጋጣሚ እኔ በዚህኛው በኩል መስኮት ነው ያለሁት እና መስኮቱን ከፍቼ ሳይ አንድ ቦታ ብቻ ጥቁር ክላውድ አለ። አንድ ቦታ ብቻ ጥቁር ክላውድ አለ። እዛ ክላውድ ውስጥ መብረቅ አለ፣ ነጎድጓድ በአይናችሁ እያያችሁ ማለት እና ይሄ እኔ መጣብኝ። ተራራው ላይ አይናቸው እያየ እሳት አለ፣ አስቡት፣ ጭስ አለ። ሰምታችሁኛል? የነጎድጓድ ድምፅ አለ፣ የመብረቅ ድምፅ አለ። እዛ ውስጥ የመለከት ድምፅ ይሰማሉ። ጂሰስ
በሰፈሩም የነበሩት ህዝቡሉ ተንቀጠቀጡ። ሙሴም ህዝቡን ከእግዚአብሔር ጋር ለመገናኘት ከሰፈር አወጣቸው። ለማገናኘት ከተራራው ምግርግቁ ኢየሱስ ጌታ ምን አይነት አምላክ ነው? የለም እንዳይሉ እኮ ነው። ኑና እዩ ብሎ ይዟቸው ወጣ። ግርጌው ጋር አቆማቸው። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ታች ማለት ታቻል ይጨስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። ሼክ ያረጋ ተራራው። አንድ ለሊት ላይ ምን እንደነካኝ አላቅም። ብቻ የማቀው ምንድን ነው ባህሬን ያለሁት ቤቱ ይነቃነቅ። እኔ ያለሁበት አልጋ ሼክ ያረጋ አልጋው ሼክ ያረጋል። እኔ ሰውነቴ ሙሉ ለሙሉ ይንቀጠቀጣል። ካለኝ ልምምድ አንጻር ልንገራችሁ፣ ይሄ ተራራው ነው ሼክ የሚያረገው። ስሙት፣ ያንን የሚያክል ተራራ እዛ ዙሪያ ሆኖ ይነቃነቃል። የእግዚአብሔርን ክብር መሸከም አልቻለም። ጂሰስ። ከዛ ምን ይላል? የቱ ጋር ተንቀጠቀጠ? እሺ፣ እግዚአብሔርን በእሳት ስለወረደበት የሲና ተራራው ላይ ጢስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። የቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔር በድምፅ መለሰለት። እግዚአብሔርን በሲና ተራራ ላይ ወደ ተራራው ራስ ወረደ። እግዚአብሔርም ሙሴን ወደ ተራራው ራስ ጠራው፣ ሙሴም ወጣ። የመጨረሻ ጥቅስ ዘጸአት ምዕራፍ 13 ቁጥር 21 በቀንና በሌሊትም ይሄዱ ዘንድ መንገድን ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ነበር። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለ። ጂሰስ። ልነግራቸው የምፈልገው ምንድን ነው? ክብር ያዩት እነሱ ናቸው አለ። እስራኤላውያኖችን ሲናገር አያችሁት? ልጅ ተብለው ተጠርተዋል አለ። እግዚአብሔር ኪዳን ያደረገው ከእነሱ ጋር ነው አለ። ልብ ብላችሁ ተመልከቱ። የመቅደሱን ስርዓት የሰጠው ለነሱ ነው አለ። ህግ የሰጠው ለነሱ ነው አለ። የተስፋ ቃሎችን ይሰሙ የነበሩት እነሱ ናቸው አለ። አባቶች የሚባሉት የነሱ ናቸው አለ። ክርስቶስም የዘር ሐረጉ የሚቆጠረው ከነሱ ነው አለ። በስጋ ግርዛትም የነሱ ነው። ይሄ ሁሉ ኖሯቸው ግን አልጸደቁም። ይሄ ሁሉ ኖሯቸው ግን በእግዚአብሔር ላይ ኃጢአት ከመስራት ወደኋላ አሉ። ምን ማለት ነው? አንድን ሰው ወስደኸው ክብር ብታሳየው፣ ኪዳን ከሱ ጋር ብታደርግ፣ ብትባርከው፣ ከምድር አሕዛብ በላይ ከፍ ከፍ ብታረገው፣ የመቅደስ ስርዓት ብትሰጠው፣ ግርዛት ብትሰጠው፣ ከኔ ጋር ናችሁ? የተስፋ ቃል ብትሰጠው፣ በአንተ ላይ ከማመፅም ኃጢአት ከመስራትም ወደኋላ አይልም። አዲስ ፍጥረት ምን ለምን እንዳስፈለገ ገባችሁ? ሰውን ወስዳችሁ አዲስ ፍጥረት ካላረጋችሁት ክብር ብታሳዩት፣ ፈውስ ብታሳዩት፣ ተአምራት ብታሳዩት፣ ድንቅ ምንም ነገር የሚለወጥ ነገር የለም በህይወቱ ላይ። በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ መገረዝ ወይም አለመገረዝ ምን አያደርግም፣ አይጠቅምም። መዝሙር 51ንም ያስታውሳል። ብዙ ጊዜ ቸርች ውስጥ ጸልየንበታል፣ የንስሐ ጸሎት አድርገንበታል። ጌታ ይባረክ አይደል? ብዙ ጊዜ እኔማ አልቅሻለሁ። እኔ በጣም እስክንፈራፈር ድረስ ነው ያለቀስኩት። መዝሙር 51 አውጡና፣ መዝሙር 51 አክቹአሊ አብዛኞቹ መዝሙሮች ትንቢት ናቸው። ስለ ክርስቶስ ኢየሱስ ዲቴይል የተናገሩት የተጻፈው መዝሙረ ዳዊት ላይ ነው። ስለ ጽድቁ የተጻፈው መዝሙረ ዳዊት ላይ ነው። አመጻቸው የተሰረየላቸው ትዛላቸው፣ ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ስለ ክርስቶስ ሞት ዲቴይል፣ የመስቀል ሞት ዲቴይል የተጻፈው መዝሙረ ዳዊት ላይ ከሌሎቹ ነቢያቶች በላይ በደንብ ትንቢት የተናገረው ዳዊት ነው። አብዛኞቹ መዝሙረ ዳዊት መጽሐፎች ትንቢት ናቸው። መዝሙር 51 ትዝ ይላችሁ ከሆነ ይሄ ክፍል የሚያወራው ምንድን ነበር? ዳዊት አይደል ቤርሳቤ ጋር ከገባ በኋላ ኦሪዮንን ካስገደለው በኋላ ነቢዩ ናታን መጥቶ ምን ያለው ጊዜ ነው? ነቢዩ ናታን ትንቢት የነገረው ጊዜ ነው አለ። ከዛም በኋላ ዳዊት ንስሐ እየገባ ነው።
የክርስቶስ መንፈስ በሱ ላይ ምን እንደሚናገር ተመልከቱ። ምን ይላል? አቤቱ እንደ ቸርነትህ መጠንም ማረኝ። ከዛስ? ልብ ብላችሁ ስሙ። ይሄ የአዲስ ኪዳን ጸሎት ነው። አሁን ማረኝ ሲል ለቅሶዬን አይተማረኝ አይደለም ያለው፣ ጽድቄን አይተማረኝ አይደለም ያለው፣ መጸጸቴን አይተህ ማረኝ አይደለም ያለው አይደለ፣ ኑዛዜን አይተህ እንደ ቸርነትህ መጠን። ከዛ ቀጥሎስ እንደ ምህረት አይደለ ብዛት ምን አድርግልኝ? መተላለፌን ደምስስልኝ። ልብ ብላችሁ ስሙ። እነ ዳዊት ናቸው እግዚአብሔር በመስዋዕት አይደሰትም ብለው ይጻፉልን። መስዋዕቱ የብሉይ ኪዳን መስዋዕት ኃጢአትን ሊያነጻ እንደማይችል እነ ዳዊት ነው ይጻፉልን። ዳዊት እዚህ ላይ እየተናገረ ያለው ሙሉ ለሙሉ ጠበኝ ነው እያለ ያለ ይሰማ። ለምናገረው ነገር የኮርማዎችና የጥጆች ደም ኃጢአትን እንደማያጥብ ታውቃላችሁ። ኃጢአትን ሊያስወግድ አይችልም ይላል መጽሐፍ ቅዱስ። ኦኬ፣ ከዛ ቀጥሎ ምንድን ነው የሚለው? ከበደሌ ምን ፈጽሞ ኢየሱስ ጌታ እጠበኝ። ያወራ ያለው ስለ ክርስቶስ ሞት ነው። ቀጥሎስ ከኃጢአቴ ምን በለኝ? ትዝ ይላችኋል ነፍሴው እግዚአብሔርን ባርኪን ሲጽፍ ዳዊቱ እንዳለ ነፍሴው እግዚአብሔርን ባርኪ አይደል? አጥንቶቼም ሁሉ የተቀደሰ ስሙን ነፍሴው እግዚአብሔርን ባርኪ ይልና ኃጢአትሽን ሁሉ ይቅር የሚል ፕሮፌሲ ነው እኮ ታውቃላችሁ አይደል? ኃጢአትሽን ሁሉ ምን የሚል ይቅር የሚል ትዝ አላችሁ? በሽታሽን ሁሉ የሚያስወግድ የክርስቶስን የመስቀል ስራ እኮ ነው የሚናገር። ከሞን ትዝ አላችሁ? ሰው ምንድን ነው የሚለው? ፈጽሞ ከኃጢአቴ ፈጽሞ እጠበኝ፣ እጠበኝ፣ አንጻኝ። ከዛስ እችን ቃል በደንብ ስሙ። እኔ መተላለፌን አውቃለሁና ከዛስ ኃጢአቴ ሁልጊዜ በፊቴ ናት። ቀጥል ያለችው ምድር የምትለው እሺ፣ ከዛስ ትጸድቅ ዘንድ ከዛስ እነሆ በአመፃ ተጸነስክ። ይህ ሰው ያሁን እየተናዘዘ ያለው ስለ ኦሪዮን ኃጢአት እየመሰላችሁ ነው? ምን እንደሚል ታውቃላችሁ? አዲሱ መደበኛ ትርጉም ምንድን ነው የሚል? አዲሱ መደበኛ ትርጉም የያዘ አዲሱ መደበኛ ትርጉም ስወለድ ጀምሮ በደለኛ፣ ከዛስ በማህፀን ውስጥ ያለው ኃጢአተኛ ነኝ እያወራ ያለው ከሞን ከኔ ጋር ናቸው። ሄሎ ከኔ ጋር ናቸው እያወራ ሰውየው እየተናገረ ያለው ነገር ምንድን መሰላችሁ? እያወራ ያለው ኃጢአቴ በፊቴ ናት ያለ እኔ የሰራሁት ነገር እኮ ብርቅ አይደለም ማለት አዲስ ነገር አይደለም። ኔቸሬ እኮ ኃጢአት እናቴ ስትጸንሰኝ በደለኛ ነኝ። የተጸነስኩበት ዘር ያዘሩ በማህፀን ውስጥ እያለው ኃጢአተኛ። በማህፀን እያለ ሰው አይሰርቅም። በማህፀን እያለ ሰው አያመነዝርም። እኛ ሰፈር እንደዛ አረ ካለ ልምድ የእናንተን ሰፈር አላ አያረግም። ሰምታችሁኛል? እያወራ ያለው ስለ ዘሩ ነው። የእኔ ኔቸሬ እኮ ኃጢአት። ስለዚህ አሁን ቤርሳቤን ሳያት ያ ነው የተገለጠው። አግኝታችሁኛል? ጎ እንትና ማነው ስሙ ኦሪዮን ጋር ስደርስ ያ ነው የተገለጠው። ምን ካላልከኝ እያለው ነው። አንተ ፈጽሞ ካላጠብከኝ፣ ይሰማችሁ ነው። አንተ ፈጽሞ ካላነጻኸኝ፣ ቅዱሱን መንፈስ አትውሰድብኝ የሚለው ሪሉ ቃል ከየት ጋር የተገናኘ እንደሆነ ታውቃላችሁ? ከዘፍጥረት 6 ጋር የተገናኘ ቃል። ዘፍጥረት 6 ላይ ነው እግዚአብሔር መንፈስ በምንም ተምሮ በስጋ ለባሽ ላይ አያድርም ያለ። ይሰማል የምናገረው ነገር? ልክ አዳም ልክ ሲወድቅ ከመንፈስ ቅዱስ ጋር ተለይቷል። ዳዊት ከመንፈስ ቅዱስ ጋር ህብረት መንፈስ ቅዱስ ከሰዎች ጋር ህብረት ሊያደርግ የመጣበት ቦታ የለም። መንፈስ ቅዱስ ሲመጣ አይደለም የሆነን ፐርፐዝ ሊያስፈጽማቸው ነው እንጂ የሚመጣው ከነሱ ጋር ፌሎሺፕ ሊያደርግ አይደለም። ከዛ ጊዜ ጀምሮ እግዚአብሔር መንፈስ በኃይል መጣበት።
አንድ ሰው ሲያስተምር ስላየው ነው ዳዊት ከመንፈስ ቅዱስ ጋር ህብረት how on earth ክርስቶስ ኢየሱስ ሳይሞትና ሳይነሳ ዳዊት እንዴት ነው ከመንፈስ ቅዱስ ጋር ህብረት የሚኖረው? come on መንፈስ ቅዱስ አንድን ጉዳይ ለማስፈጸም ነበር በሰዎቹ ላይ መጣው ትዚላቸዋል ከዛ ጊዜ ጀምሮ እግዚአብሔር መንፈስ በኃይል መጣበት ይላል ምን ያረጉ ሲቀቡ ለዛ ፐርፐዝ ነው የሚመጣባቸው አይደለ አሁን ደግሞ መንፈስ ቅዱስ ሳምሶን ላይ ቁጭ የሚል ይመስላቸዋል ስታስቡት አላነበባችሁም ልክ ፍልስጤሞች ሊይዙት ሲሉ መንፈስ ቅዱስ በኃይል ወረደበት ይላል የት ነበር እሱ ላይ አልነበረም ማለት ነው come on አግኝታችሁኛ መንፈስ ቅዱስ ካንተ ጋር አሁን አንተ ጋር ሲመጣ ደግሞ የመጣው የመጣ ሊሄድ አይደለም ለዘላለም ካንተ ጋር ሊኖር የመጣውም ለምንድን ነው አንተ በሰራው ስራ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ባቀረበው መስዋዕት ፐርፌክት ስላደረገ ነው ስለዚህ ቅዱሱ መንፈስን አትውሰድብኝ እያለም ያወራሱ አግኝታችሁኛል አይደል መናገረው ገብቷችኋል አይደል ሶ መንፈስ ቅዱስ ፐርፐዝ ማለት ፐርፐዝ በነበረባቸው ሰዎች ላይ ይመጣ ነበር እየገባችሁ ነው አይደል መናገረው በምንም ተአምር ሰዎች ውስጥ መንፈስ ቅዱስ አያድርም ነበር ቁጥር 5 ላይ አግኝታችሁኛል መናገረው ነገር ስለዚህ ቅዱሱ መንፈስን አትውሰድብኝ እያለም ያወራሱ ምን ማለት ነው አንድ ሰው ፐርፌክት የሆነ ኑሮ መኖር የሚችለው እግዚአብሔር ፈጽሞ ከኃጢአቱ ሲያጥበው ቀጥሎ የሚናገረውን ስለ አዲስ ፍጥረት ስለሚያወራ አላሳያችሁ ቀጥሎ ምን ይላል ቁጥር 5 ላይ ነው ናቴ ስጸንሰኝ በደለኛ በማህፀን ያለው ኃጢአተኛ ነኝ ካለ በኋላ ከዛስ እሺ ከዛስ በሂሶፕ እርጨኝ እኔም እነጻለሁ እጠበኝ እሺ ብታምኑም የብሉይ ኪዳን መስዋዕት እንደዚህ ማረግ አይችልም ፊትን ከኃጢአቴ መልስ ከዛስ አይችልም ለዛ ነው እግዚአብሔር አልወደድኩትም ያለው እዚህ ጋር እየተናገረ ያለው ግን ስለ ፍጹም መንጻት ነው ያወራ ኢየሱስ ጌታ ከዛስ ቀጥሎ ምንድነው የሚለው ሐሴትንና ደስታን አሰማኝ ከዛስ እሺ ደስ ይበላቸው ከዛስ ፊትን ከኃጢአቴ መልስ ከዛስ በደሌን ሁሉ ደምስስልኝ ስለ መንፈስ ነው የሚያወራው ካሞ ልብ የሚለው ስለ ስፒሪት ነው የሚያወራው ንጹህ መንፈስን ምን አርግልኝ ፍጠርልኝ የቀናውን መንፈስ በውስጤ ምን አድርግ አዲስ ጸሎቱ ምን ማለት እንደው ተቃላችሁ ልክ እንደቀደሙ እንደ እስራኤላውያኖች ማለት ኪዳን ቢኖራቸው መስዋዕት ቢኖራቸውና በመስዋዕቱ ታጠበው ቢመጡም ክብር ብታሳዩአቸው የተስፋ ቃል ብትሰጧቸው ከማመጽ ከመበደል ቁጣን ከማነሳሳት ወደዋላ ይሉ ለውጥ የለው በውጪ የሚደረገው ስርዓት በሙሉ ሰውን መለወጥ አይችልም መገረዝ አለ መገረዝ የሚለው በውጪ ያለ ስርዓት ነው ስትገረዙ አይሁዳዊ ትሆናላችሁ ከአዛብነት ወደ አይሁዳዊነት ትገባል ምንም አይጠቅምም እሱን ነው ያወራል አዲስ ፍጥረት ካላደረከኝ ከኃጢአት ፈጽሞ ካላጠብከኝ ከኔ ጋር ናችሁ ወይ ፈጽሞ ካላነጻኸኝ ደሳይል ሁለተኛውን ህይወት ደሞ ኳለኛው በዛኛው ኪዳን ሆናችሁ ስትረዱ ምትጸልዩ ጸሎት ማለት ጌታ ሆይ ይቅር በለኝ ብሎ ቢጸልይ ጸሎቱ ሁሉ ከንቱ ተመልሶ ያረጋዋል ተመልሶ ይሰራዋል እግዚአብሔር ተቃላችሁ አይደለም ተመልሶ ያዳም አይነት አላደረገንም ተጋላጭ አይደል የመጀመሪያውን ህይወት ከመጀመሪያው አዳም ነው አይደል የተካፈለ ሁለተኛውን ህይወት ደግሞ ከኋለኛው አዳም ነው የተካፈለ የመጀመሪያው ሙሉ ለሙሉ አልፏል ለምን ይመስላችኋል ተመልሶ እንደመጀመሪያው ቢያረገን ተመልሰን እዚሁ እንመጣለን አይደል አንድን ነገር ደጋግመው እየሞከሩ ሌላ ውጤት መጠበቅ የተለየ ውጤት መጠበቅ እብደት ነው ኢንሳኒቲ ሁሉ አለከው እንዴት ሆነ ብሎ ሲያ የቀባው በጀርባ ብሎ ይገባችሁ ነው መናገረው ነገር
አንድ ልጅል ጊዜ ዳቦ ይቀባልና ይወድቅበት አልከጁ። ሁሌ በወደቀበት ጊዜ ደግሞ የሚወድቀው በተቀባበት በኩል መሬት ላይ የሚወድቅበት። አንድ ቀን ወድቆበት በተቀባው በኩል አለከው። እንዴት ሆነ ብሎ ሲያይ የቀባው በጀርባ በኩል ነው። አንድ አይነት ነገር የሞከርክ የተለየ ውጤት እንዳትጠብቅ። አምፖልን የሰራው ሰውዬ 999 ጊዜ ተሳስቷል። የሚገርማችሁ 999 ጊዜ ተሳሳትክና በአንድ ሺህ የተሳካል ሲሉት አይደለም ማለት 999 ጊዜ አልተሳሳትኩም ማለት 999 አምፖል የማይሰራባቸውን መንገዶች ነው ያወቅኩታል። ምክንያቱም ሰውየው ሲሞክር 999 ነው አንድ አይነት አልሞከረም። እብድ አይደለም። አረ አሜን ነው ወይ? የመጀመሪያው ላይ ዴስቲኒያችን መሬት ነው። ከመሬት ነው ተፈጠረ። ገባ? የመጀመሪያውን ሲሰራው አሁን ግን ይመዘግበዋል። አልሰራሲ ኦኬ፣ አምፖል በዚህ መልኩ አይሰራም፣ በሌላ መልኩ ነው ሁለተኛው የሚሰራ። አንድ ሺህኛው ላይ ተሳካ። አይ ምን ልልፈልጌ ነው? እግዚአብሔር እብድ አይደለም ልልፈልጌ ነው። ተመልሶ የዛው አይነት አይደለም የሚሰራው። ከሰማይ የመጣ ህይወት ነው የተካፈል። አረ አሜን ነው ወይ? የመጀመሪያው ላይ ዴስቲኒያችን መሬት ነው። ከመሬት ነው የተፈጠር ነው ለመሬት ዓላማ። አሁን ግን ዴስቲኒያችን ሰማይ ነው። ከሰማያዊ ጥሪ ተካፋይ የሆናችሁ ወንድሞች ሆይ ይላል ኢየሱስ ጌታ ነው። አሜን ነው ወይ? ክብር ለእግዚአብሔር ይሁን። አሜን። ስለዚህ የመጀመሪያውን ሰው ብትቀቡት ባትቀባቡት ብታሳምሩት ምንም የሚሆን ነገር የለም። ምንም የሚፈጠር ነገር የለም። ለዚህ ነው በክርስቶስ ኢየሱስ ያልሆኑ አይደለም የሚጾሙ ሰዎች አሉ አይደል? ምንም የሚፈጠር ነገር የለም በህይወታቸው ላይ። ለነገሩ አሜን ባሉስ አርባ ቀን ይጾሙና በአርባ አንደኛው ቀን የአርባውንም ነው የሚፈጽሙት። ታጋላቸው ሲበሉ የአርባውን ቀን ነው የሚበሉት። ሌሊት ተቀዝቅሶ የሚበላለ 9 ሰዓት ሲጠጡ የአርባ ቀኑን ነው የሚጠጡት። ሲያመነዝሩ የአርባ ቀኑን ሁሉ ነው የሚያመነዝሩት። እውነተኛ ለውጥ ከውስጥ ወደ ውጭ ነው። ኢየሱስ ጌታ ነው። እስኪ አሜን በሉ። አዲስ ፍጥረት ነው። አዲስ ፍጥረት ስንሆን የቀረ የለም። አሁን ስማችን ምንድን ነው? አይሁድም አይደለም አሕዛብም አይደለም። መጽሐፍ ቅዱስ ምንድን ነው የሚለን? የአብርሃም ዘር። አሜን ነው። አጠገባችሁ ያለውን የአብርሃም ዘር ነህ በሉት። ኦኬ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። ኤርምያስ ምዕራፍ 18 ቁጥር 1 ትንቢት ኤርምያስ ምዕራፍ 18 ቁጥር 1 ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይላል ኢየሱስ ጌታ። እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤትም ወረድኩ፣ እነሆም ኢየሱስ ጌታ ነው፣ ስራውን በመንኩራኩር ላይ ይሰራ ነበር ይልና ከጭቃም ይሰራው የነበረ ዕቃ በሸክላ ሰሪው እጅ ተበላሸ። ከዛ ምን ለሚል ታውቃላችሁ? ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ጂሰስ ሊነግረን የፈለገው ነገር እየገባችሁ ነው? ሊነግረው የፈለገው ነገር ኢየሱስ ጌታ ነው። ይሰራው የነበረው ሸክላ ምን አደረገ? ተበላሸ። ሸክላ ከአፈር ነው የሚሰራው። አፈርነና ወደ አፈር ትገባለ የሚለው ማለት ነው አደለ? ከዛ በኋላ ግን ሲበላሽበት ኤርምያስ እያየ ነው። የሸክላ ሰሪው ቤት ሄዶ እያየ ነው። የሸክላ ሰሪው ሲበላሽበት ምን አደረገው? ያንኑ አልሰራውም። አይገርምም? ሌላ አድርጎ ሰራው። ከዛ እግዚአብሔር የጠየቃቸው ጥያቄ ምንድን ነው? ይቻለኛል ወይስ አይቻለኝ? እግዚአብሔር እኛን ሌላ አድርጎ መፍጠር ይችላል ወይስ አይችልም? ጥያቄው እሱ ነው። ከዛም በኋላ እናንተ እኮ ናችኋል፣ ያ ሸክላው እኮ እናንተ እኮ ናችኋል። ልክ ያ ሸክላ በሰሪው እጅ እንዳለ እናንተ ደግሞ ምን በእኔ እጅ አላችሁ ይላል ኢየሱስ ጌታ። ክርስቶስ ኢየሱስ ከሞት ሲነሳ
ምን ሆነን አዲስ ፍጥረት ሆነ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አይደል መጀመሪያም እግዚአብሔር ነው አይደል ይፈጠራል ስንፈጠር ግን የተፈጠርነው በመወለድ ዳግም መወለድና አዲስ ፍጥረት አንድነታቸው ስንፈጠር በመንደን የተፈጠርነው በመወለድ ነው የተፈጠርነው የመጀመሪያው ላይ አሁንም ስንፈጠር በመወለድ ነው የተፈጠረው የሚንቀሳቀሱትን በሰማይ የሚጋናቸው ክብር ለጌታ ለኢየሱስ ይሁን አሁን ይሄንን ወሳኝ የሆነ ነገር በደንብ አድርጋችሁ እዛ ፐርፐዝ ነው የፈጠረው ሰው ስለዚህ ሰውን ከምን ፈጠረው ይላል ከምድር እግዚአብሔር የመጀመሪያውን ሰው ሲሰራው የሰራው ለመሬት አላማ ሰውን አይደለም እንደ መልካችን እንደ መሳሊያችን እንስራ አይደል ንፍጠር ካለ በኋላ ምንድነው ያለው በምድር ላይ የሚንቀሳቀሱትን በሰማይ የሚበሩትን አይደለም በባህር ውስጥ ያሉትን እነሱን ምን ያድርግ ይግዙ ለዛ ፐርፐዝ ነው የፈጠረው ሰው ስለዚህ ሰውን ከምን ፈጠረው ይላል ከምድር አፈር አበጀው ከዛም በኋላ ባረካቸው ይላል አይደል በረከቱ ምንድነው ብዙ ተባዙ ምድርንም ሙሏት ከዛ ግዙዋት Jesus በረከት አይዴንቲቲ ነው አግንታችሁኛል እግዚአብሔር ባረከ ማለት ያንን ማንነት ሰጠህ ማለት ስለዚህ መብዛትና መባዛት ምድር ላይ ላሉ ብቻ የተሰጠን አይደለም አይደለ መላእክቶች መብዛት መባዛት አይችሉም ታስታውስ ከሆነ ለመባዛት የግድ ሴት ያስፈልጋቸዋል ዘፍጥረት ምዕራፍ 6 ላይ ተዛላችሁ ሴቶችን ወስደው ሚስቶች አደረጉም አግንታችሁኛል ለምን ስትሉ ያ ማንነት የተሰጠው ለማን ነው ለሰው ምድርንም ግዛት እንጂ ንግዛት አላለው እንዳትረሱ ይሄ የመጀመሪያው በረከት ይሄ ነው ነገር ግን ሰው ወደቀ አይደል ሰው ከወደቀ በኋላ ተረገመ እግዚአብሔር ቀጥሎ ሁለተኛ በረከት ሲባርክና ያለን የት ማን ጋር ኖህ ጋር ከጥፋት ውሃ በኋላ ኖህንና ልጆቹን ባረካቸው አይደል ሲባርካቸው እነሱንም ተመሳሳይ የሚመስል ግን አንድ አይነት ያልሆነ ነገር ነው ባረካቸው ብዙ ተባዙ ምድርንም ሙሏት ግዙዋት ግን አላለም ግዙዋት አላለም